ድህነት ወሽመጡን እንቆርጣለን በሚል መሪ መልእክት የምናስጀምረው የ2015 የበጋ መስኖ ስንዴ ልማት በተለይም ወላይታ ዞን ዱጉና ፋንግ ወረዳ አሁን በተገኘንበት ቀበሌ ለተገኛችሁ በሙሉ እንኳን ሰላም መጣችሁ ሀሹ ሰሮ ሂደታ ማለት ፈልጋለሁ። ግብርናችን ማዘመን የምግብ ዋስትናችን ማረጋገጥ ብቻ ሳይሆን የክልላችንና የሀገራችን ብሎም የህዝባችንን ሁለንተናዊ ብልጽግና ማረጋገጥ ነው። የዘላቂ ልማትና የሁለንተናዊ ብልጽግና ሞተር የሆነውን ግብርናን በማዘመን በተለይም ምርታማነትን ከማሳደግ ባሻገር በዘርፉ በሀገራዊ የኢኮኖሚ ልማት ውስጥ የሚጫወተውን የመሪነት ሚና አጠናክሮ ማስቀጠል ነው። ግብርና ከዝናብ ጥገኝነት የተላቀቀና ሁሉንም የውሃ አማራጮች በብቃት የሚጠቀም ዘመናዊ ግብርናን ማስፋት ደግሞ አማራጭ የለሽ ምርጫ ነው የሚሆነው። ክቡራትና ክቡራን፣ ባለፈው 2014 የምርት ዘመን በክልላችን በቁጭት ተጀምሮ ተግባራዊ የተደረገው የበጋ መስኖ ስንዴ የማስጀመሪያ ምዕራፍ ተግባራችን በርካታ ስራዎች ሰርተዋል። በርካታ ልምዶችም የተቀመሰመበት ነበር። በተለይ የምንከተለው አቅጣጫ ዘመናዊ ግብርና ማስፋት ስራ ምንጊዜም ወደ ጎን የማንተወውና የድህነት ማሸነፊያው መውጫ መንገድ በመሆኑ አጥብቀን የምንከተለው ለመሆኑ ተጨባጭ ተሞክሮ ያገኘንበት ነበር። ያለፈው ዓመት የበጋ መስኖ ስንዴ ልማት ትግበራ ልምዳችን በዘንድሮ ዓመትም አስፍተን ለመቀጠል ስንተጋ ቆይተናል። ቢሮአችን የዘንድሮውን የበጋ መስኖ ስንዴ ልማት እቅድ ግቦች ለማሳካት እንዲቻል ተግባሩን በንቅናቄ ከማስጀመር ጀምሮ ለትግበራ የሚያስፈልጉ ግብዓቶችን በየደረጃው የማቅረብና የማስፈጸም አቅም የመገንባት ስራዎች አቅዶ በመተግበር በየደረጃው ባሉ አደረጃጀቶች የሚተገበሩ ስራዎችን ስናከናውን ቆይተናል። ያከናወናቸው ተግባራትም ዛሬ እንዲህ አይነት መሰል ውጤታማ ስራ ማስመዝገብ ችሏል። ይሄን ለሰራችሁ ለመራችሁ አመራሮች፣ ባለሙያዎች፣ አርሶ አደሮች እጅግ የላቀ ክብርና ምስጋና አለኝ። የበጋ መስኖ ስንዴ ልማት ከምርታማነት ባሻገር የአርሶ አደሮቻችንን የስራ ባህል የቀየረ ለብዙዎች የስራ እድል እና የገቢ ምንጭ አማራጭ የፈጠረ ግብርናችን ከአግሮ ኢንዱስትሪ ጋር የተሳሰረ ሀገራችንና ሕዝባችንን ከስንዴ ሸማችነት ወደ ስንዴ ላኪነት ማሸጋገር የሚያስችል እንዲሁም በዓመት ከአንድ ጊዜ በላይ አንዴ ከማምረት ከሁለትና ሶስት ጊዜ አምራችነትን የአርሶ አደሮቻችንን የማምረት ፍላጎት ያሳደገ በተለይም ግብርና የዘመነ ግብርና ለአርሶ አደሮች ለወጣቶችና ለሴቶች የስበት ማዕከል እንዲሆን መሰረት የጣለ ነው። ክቡራንና ክቡራን፣ የዘንድሮ የበጋ መስኖ ስንዴ ልማት ስራ በክልላችን በሚገኙ የውሃ አቅም ባለባቸው አካባቢዎች 20,000 ሄክታር ለማልማት አቅደን እስካሁን ባለው ተጨባጭ ሁኔታ 13,400 በላይ ሄክታር በሰብል ተሸፍኖ የእንክብካቤ ስራ እየተከናወነ ይገኛል። በዚህም ከ35,000 በላይ ዜጎች በተለይም 4,900 በላይ ወጣቶች በዚህ ስራ ተሰማርተው የስራ እድል እንዲፈጠርላቸው ምክንያት ሆኗል። ስለዚህ ግብርናችን ማዘመን ማለት በሀገራችን እየታየ ያለውን ሰፊ የስራ አጥ ቁጥር በመቀነስ ለዜጎቻችን የስራ እድል የመፍጠር ገቢ የማሳደግ ኑሮ የመቀየር ስራው ውጤታማ ይሆናል ማለት ነው። አርሶ አደሩ የውሃ መሳቢያ ፓምፖችን፣ ዘመናዊና ባህላዊ የመስኖ አውታሮችን፣ የኩሬ የምንጭና የእጅ ውሃ አማራጮችን በመጠቀም ተግባሩን እያከናወነ ይገኛል። የመስኖ ልማታችን ጠንካራ ድጋፋዊ ክትትል ስራ እንዲመራን በማድረግ ግባችንን ለማሳካት ዘርፈ ብዙ ጥረቶች ተካሂደዋል። በዚህም ዛሬ እያየን ያለነው ውጤት መምጣት ችሏል።
بزي مسرت بلفو بلفو صوص تورات يا درجنا اتشو تروتوش فري ما سايت جمرو زاري يتسبب سبع اللو سندم يزي ملكام ما سايانا ونا إنيا إتوبيا ويان بكتا كمو تشالو وان نيا وكما تشين وحالن لسراء ميشل قلبت اللن سفي مريت اللن እነኚህ አማራጮች አስተባብረን አቀናይተን መምራትና መተግበር ከቻልን ከድህነት የምንወጣበት ጊዜ ሩቅ አይሆንም። ይሄን ለማድረግ መሪዎች የመሪነት ሚናን መጫወት፣ ሙያተኞች ስራውን የማስተባበር፣ አርሶ አደሩን የማብቃት፣ አርሶ አደሩን አርብቶ አደሩን መንገድ የማሳየት የሙያ ስራቸውን እንድትወጡ ይጠበቃል። አርሶ አደሮቻችን በተለይም ወጣቶች ይህንን ስራ ባለቤት ሆነው ተቀብለው በፍቅር በክብር መስራት ከቻላችሁ ነገ ኢትዮጵያ ብሩህ ተስፋ ያላት አገር ናት። ብሩህ ተስፋ ያላት አገርን የምትገነባው ደግሞ በወጣቶች ነውና ኢትዮጵያ ብልጽግና አሁን ሊሆን የሚችለው የኢትዮጵያ የኢኮኖሚ መሰረት የሆነውን ግብርናን ማዘመንና በዚህም ወጣቱ አርሶ አደሩም አርብቶ አደሩም በተለይ ሴቶቻችንም ተጠቃሚ መሆን ሲችሉ ሁሉን ተላይ ብርጽግናችን የሚረጋገጥበት ጊዜ ሩቅ አይሆንምና ይሄንን አስተባብረና አቀናይተን ለመጠቀም የጀመርናቸውን ጥረቶች የበለጠ አጠናክረን መቀጠል ከኛ ይጠበቃል። የሚዲያ ባለሙያዎችም በየአካባቢው የተሰሩ ምናልባት ጅምር የሚመስሉ ውጤታማ ተግባራት ሌሎች እንዲማሩባቸው እንዲያውቋቸው በማየት በመማር መነሳሳት እንዲችሉ እነሱም መተግበር እንዲችሉ በማድረግ በተለይ የሚዲያ ባለሙያዎች ሙያዊ ክህሎታቸውን በመጠቀም እዚህም እዛም ያሉ ምርጥ ተሞክሮች ህብረተሰቡ እንዲማርባቸውና ይህ የተጀመረው የለውጥ እንቅስቃሴ ከዳር ዳር እንደ ሰደድ እሳት እንዲቀጣጠል በማድረግ የእናንተ አስተዋጽኦ ተኪ ስለሌለው ይህንን ሚናችሁን እንድትወጡ ታላቅ ያደራ ጥሪ ባቀርብ እወዳለሁ። ይህን ሲሰሩ የነበራችሁ አርሶ አደሮችም ይህ ስራ አንዴ ተሰርቶ የሚቆም ሳይሆን ድህነትን አሸንፈን ብልጽግናን እውን እስክናረግ ድረስ እናንተ ግብርናን በማዘመን ቴክኖሎጂ በቴክኖሎጂ ታገዘ ግብርናን በመስራት ሌት ቀን የጀመራችሁ ትርብርብ አጠናክራችሁ እንድትቀጥሉ ጥሪ ያቀረብኩ የክልሉ መንግስትም የተጀመሩ መልካም ጥረቶችን በተለይ በቴክኖሎጂ አቅርቦት በሙያ ድጋፍ የማስፈጸም አቅም በመገንባት የጀመርናቸውን ስራዎች አጠናክረን የምንቀጥል መሆኑን በድጋሚ እየገለጽኩኝ እንኳን ለዚህ ታላቅ ቀን በተለይም የድህነትን አከርካሪ ሰብረን ወሽመጡን ቆርጠን ድህነት ከኛ የምትርቅበት ድህነት ከኢትዮጵያ የምትጠፋበት ጊዜ የምናሳጥርበት ጊዜ ስለሆነ ለዚህ ቀን እንኳን አደረሰን እንኳን አደረሳችሁ። ይህ ጅማሮ ተጠናክሮ ይቀጥላል። እጅግ አድርጌ አመሰግናለሁ።